ከዚህ በፊት ባያናቸው ቪዲዮዎች ላይ ስለ ሩት ጀነራል የሆነ ኢንፎርሜሽን ለማየት ሞክረናል። ሩት ምን እንደሆነ፣ ጥቅሙ ምን እንደሆነ፣ ጉዳቱ ምን እንደሆነ፣ የተለያዩ ሴኩሪቲ አድቫይሶች እንዲሁም ደግሞ እንዴት ስልካችንን ሩት ማድረግ እንደምንችል አይተናል። በሰራናቸው ቪዲዮዎች ላይ አንዳንዶቻችሁ ስልካችሁን ሩት ያደርጋችሁም አላችሁ፣ አንዳንዶቻችሁ ደግሞ ሩት ጉዳት አለው ብላችሁ ፈርታችሁ ያላረጋችሁ አላችሁ። ስለዚህ በዚህ ቪዲዮ ላይ ለናንተ ጉዳት አለው ብላችሁ ለፈራችሁ ምንም ስልካችሁ ላይ ምንም ሩት ሳታረጉ ምንም አይነት የሩት ፕሪቪሌጅ ሳትጭኑ ሱፐርቫይዘር ሳትጭኑ እንዴት ስልካችሁን ሩት የሚጠይቁ አፕሊኬሽኖችን እንዴት በስልካችሁ መጠቀም እንደምትችሉ አሳያችኋለሁ። ስለዚህ በዚህ ቪዲዮ ላይ እንዴት ስልካችንን ያለምንም ሩት ሳናደርግ እንዴት ሩት የሚጠይቁ አፕሊኬሽኖችን እንዲሁም ደግሞ ሩት የሚጠይቁ ማንኛውም ተግባሮችን እንዴት ማድረግ እንደምንችል እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ስለዚህ ቪዲዮን ከመጀመራችሁ በፊት እንደተለመደው ሰብስክራይብ ማለታችሁን አትርሱ። እንዲሁም ደግሞ ይሄን ቪዲዮ ተወዱታላችሁ፣ ስለዚህ ላይክ አድርጉ። ስለዚህ ስልካችንን ሩት ለማድረግ ምንድነው ይሄን ስልክ ኖርማል የምናደርገው ሲስተሙ ምንድነው አሁን የምናደርገው ሜቶዱ ዘዴው ስልካችንን አይደለም ሩት የምናደርገው። ስልካችንን ሩት ሳናደርግ በስልካችን ላይ ሌላ ስልክ ወይም ደግሞ ሌላ አንድሮይድ ዲቫይስን ሩት እንደማድረግ ማለት ነው። ስለዚህ እኛ ሌላ አንድሮይድ ዲቫይስ ከሌለን ግዴታ የምንጠቀማለን ማለት ነው ቨርቹዋል አንድሮይድ ዲቫይስ ወይም ደግሞ ፊዚካሊ ያልሆነ በእጅ ማይነካ ሌላ አንድሮይድ ሲስተምን ስልካችን ላይ ጭነን እንጠቀማለን ማለት ነው። ይህ ሲስተም በኮምፒውተር ላይ ቨርቹዋል ማሽን ይባላል። በኮምፒውተር ላይ ኦራክል ቨርቹዋል ቦክስ እንዲሁም ቪኤምዌር የተባለ ቨርቹዋል ማሽኖች አሉ ማለት ነው። በስልክ ግን ያን ኤግዛክት እንደሱ አይነት ቨርቹዋል ማሽኖችን ባንጠቀም ለዛሬ ቪዲዮ ያዘጋጀውላችሁ ቪኤምዌር ወይም ደግሞ ቪሞስ የተባለ አንድሮይድ ቨርቹዋል አንድሮይድ ሲስተም ነው ማለት ነው። ስለዚህ ይህ ሲስተም ምንድነው የሚረዳን ስልካችን ላይ ሌላ አንድሮይድ ሲስተም እንደመጠቀም ማለት ነው። ስልካችን ላይ ሌላ ስልክ እንደመጠቀም ነው። ስለዚህ የኛን ስልክ ሳይሆን አሁን ሩት የምናደርገው የትኛው ነው ማለት ነው ሌላኛው ነው ወይም ደግሞ ስልካችን ላይ ያለውን ሌላ ሩት ሲስተም ማለት ነው ቨርቹዋል ማሽን በአንድ ስልክ ላይ ሌላ ስልክ ተደርቦ እንደመጠቀም ማለት ነው። በአንድ ሲስተም ላይ ሌላ ሲስተም ደርበን እንደመጠቀም ማለት ነው። ስለዚህ ይህ ቪኤምኤስ የተባለ አፕሊኬሽን ሪኳየርመንቶች አሉት ወይም ደግሞ መስፈርቶች የሚያስፈልጉት መስፈርት አለ። ይህ መስፈርቱ የመጀመሪያው ስልካችን ጥሩ የሚባለው ወይም ደግሞ ማክሲመም ሪኳየርመንት የሚባለው ስልካችን 32 ጂቢ ስቶሬጅ እንዲሁም 2 ጂቢ ራም ቢኖረው የተመከረ ነው። እንዲሁም ደግሞ አንድሮይድ ቨርዥኑ ግዴታ ከ5.1 በላይ መሆን አለበት። ሁለተኛው ሚኒመም ቨርዥኑ ነው ዝቅተኛ የሚያስፈልጉት መስፈርቶች ናቸው። ይህም ስልካችን ቢያንስ 4 ጂቢ ፍሪ ስፔስ ሊኖረው ይገባል። እንዲሁም ደግሞ 2 ጂቢ ራም ያስፈልጋቸዋል። እንዲሁም አንድሮይድ ቨርዥናችሁ ከ5.1 በላይ መሆን አለበት። ስለዚህ ይህንን ማታሟሉ ከሆነ ስልካችሁን ግዴታ ሩት ማድረግ አለባችሁ ማለት ነው። ይህንን ሲስተም መጠቀማችሁ ነው ማለት ነው። ስለዚህ ይሄንን ዳውንሎድ ለማድረግ ምንድነው እኛ አሁን ይሄንን ቨርቹዋል ማሽን እንደምንጠቀመው ቨርቹዋል ማሽኑን ከጫነው በኋላ እሱን ሩት ሳይሆን የምናደርገው ጀስት ሲስተም ውስጥ ሴቲንግ ውስጥ ሩትን ማድረጊያና ልክ እንደ ማብሪያ ማጥፊያ ሩትን አለ ማለት ነው። ስለዚህ እሱን ነው የምንጠቀመው ማለት ነው። ስለዚህ ይሄን አፕሊኬሽን ዳውንሎድ ለማድረግ ከvimos.com ከሚለው ሳይት ላይ ዳውንሎድ ማድረግ ትችላላችሁ። ግን ምንድነው ከዚህ ላይ ዳውንሎድ አድርጋችሁ ከጨረሳችሁ በኋላ የቪሞስ አንሎከርን ከፕሌይ ስቶር ላይ ዳውንሎድ አድርጉ ይላችኋል። ሌላ ዳውንሎድ ሊጠይቃችሁ ይችላል ማለት ነው። ስለዚህ እሱ ላለማድረግ እኔ የምመክራችሁ ከኤፒኬ ፒውር የተባለው ዌብሳይት ላይ ዳውንሎድ ብታደርጉት ነው የምመክራችሁ ማለት ነው። ስለዚህ እዚህ ኤፒኬ ፒውር ላይ ዌብሳይት ላይ ስገቡ ተመሳሳይ ናቸው። ቪሞስ እዚህ ጋር ቪሞስ እና ዳውንሎድ የምታደርጉት የዚህን ዌብሳይት ሊንኩን ከፈለጋችሁት ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ከዛ ላይ ማግኘት ትችላላችሁ። ስለዚህ ልዩነቱ ምንድነው ከዛኛው ሳይት ላይ ዳውንሎድ የምታደርጉት ኤፒኬ ፋይል ነው፣ ይሄኛው ደግሞ ኤክስኤፒኬ ፋይል ነው። ኤክስኤፒኬ ፋይል ማለት ደግሞ ኦቢቢ እና ኤፒኬ ፋይል ወይም ደግሞ ቤዝ ኤፒኬን እና ኤፒኬ ፋይልን የያዘ አርካይቭ ነው ማለት ነው። ስለዚህ እሱን ነው ዳውንሎድ የምናደርገው ማለት ነው። ስለዚህ እሱን ዳውንሎድ የምትለው አነካታለን። ከዛን ዳውንሎድ ማኔጀር ካላችሁ እዚህ ጋር አስመርጣችኋል። እኔ በክሮም ነው የምቀጥለው። ስለዚህ ጀስት በክሮም ቀጥላለሁ። ከዛን እዚህ ጋር ዳውንሎድ ለመጀመር ሊጀምር ነው ማለት ነው። እዚህ ጋር ስሙ መቀየር ትችላላችሁ፣ ግን እኛ ባይ ዲፎልት እንተውና ዳውንሎድ የምትለው አነካታለን ማለት ነው። እዚህ ጋር ካያችሁት ዳውንሎድ ቦታው የቱ ጋር ነው? ኢንተርናል ስቶሬጅ ዳውንሎድስ የሚለው ፎልደር ውስጥ ነው። እሱም ቦታ መቀየር ትችላላችሁ። ከዛን ዳውንሎድ የምትለው አነካታለን። ከዛን ዲቴይልስ ምነው ስንገባ እንደምታዩት ዳውንሎዱ ይጀምራል ማለት ነው። 317 ሜጋባይት ነው። እኔ ዳውንሎድ ስላደረኩት አቆመዋለሁ ማለት ነው። እናንተ በዚሁ ዳውንሎድ ሲጨርስ መቀጠል እንችላለን ማለት ነው። ስለዚህ ዳውንሎድ አድርጓል።
ከዚህ በፊት ከመቀጠላችን በፊት ግን ምንድነው ስልክ ይሄኛው ስልክ አሁን የምታዩት ስልክ ሩት መሆኑን አለመሆኑን ማወቅ አለባችሁ። ስለዚህ እሱን እንድታዩት ከዚህ በፊት ያየናቸው ቪዲዮዎች አሉ። እዛ ላይ እንዴት ስልካችን ሩት መሆኑን አለመሆኑን ቼክ ማድረግ እንደምንችል አይተናል። በዛ መሰረት ሩት ቼክ የሚባለውን አፕሊኬሽን ተጠቅመን ቬሪፋይ እናደርገዋለን ማለት ነው። እንደምታዩት ሶሪ ሩት አክሰስ ኖት ፕሮፐርሊ ኢንስታልድ ኦን ዚስ ዲቫይስ ብሏል። ስለዚህ ይሄ ስልክ ሩት አይደለም ማለት ነው። ስለዚህ ከዚህ ይወጣለሁ። ስለዚህ አሁን ያወረድኩትን ኤክስኤፒኬ መጫን አለብኝ። ስለዚህ እኔ ኤክስኤፒኬ ለመጫን ምንድነው ኤፒኬ ፒውር የተባለ አፕሊኬሽን ያስፈልጋችኋል። የሱንም ሊንክ ዲስክሪፕሽን ላይ ታገኙታላችሁ፣ ወይም ደግሞ ከጉግል ፕሌይ ስቶር ላይ ጀስት ኤፒኬ ፒውር ብላችሁ ሰርች ስታደርጉ ታገኙታላችሁ። እሱን ትከፍቱታላችሁ። ከዛን ኤፒኬ ፒውር ይከፍታል። ኤፒኬ ፒውር በቀላሉ ምንድነው ለምሳሌ ከዚህ በፊት ኦቢቢ ያላቸውን አፕሊኬሽኖች ወይም ደግሞ ኤክስኤፒኬዎችን ለመጫን ምንድነው ዜድ አርካይቨር እንዲሁም ሌሎች አርካይቭ ኤክስትራክት ማድረግ ሶፍትዌር አፕሊኬሽኖች ተጠቅመን ነበር። ኤክስትራክት አድርገን ከእንደገና ማኑዋሊ ነበር ወስደን ኦቢቢ ፋይሉን ኦቢቢ ውስጥ ምናስቀምጠው። ግን ይሄኛው ኤፒኬ ፒውር ግን ምንድነው ኤክስኤፒኬዎችን ራሱ በራሱ አውቶማቲካሊ ኦቢቢ ጋር የሚቀመጠው ጋር አድርጎ አፕሊኬሽኑን ይጭንልናል ማለት ነው። ስለዚህ በዛ መሰረት ይሄ ቀላል ያለ ስለሆነ ለሌላ ነው አፕሊኬሽኖች ይሄን ተጠቀሙት። ስለዚህ በዚህ ለመጫን ምንድነው እዚህ ጋር 3 ዳሽ ያለችው አለች። እሷን አንድ ጊዜ ትነካታላችሁ። ከዛ በኋላ እዚህ ጋር አፕዴት ዳውንሎድ ኢንስታል ይላል። ወደ ጎን እንደዚህ ስታደርጉት እዚህ ጋር ኤፒኬ ኤክስኤፒኬ ማኔጅመንት የሚላል እሱን ትነኩታላችሁ። ከዛን አፕሊኬሽናችሁ ሎድ እስኪያደርጉ ድረስ ትንሽ ጠብቁት። ከዛን ሎድ ካደረጋችሁት በኋላ እዚህ ጋር ቪሞስ ኤክስኤፒኬ የሚል አለ ዳውንሎድ ያደረጋችሁት ማለት ነው። የኔ ወደታች የወረደው ሌሎች አፕሊኬሽኖችን ከዛ በኋላ ስለጫንኩኝ ነው። እዚህ ጋር ቪሞስ ኤክስኤፒኬ የሚል አለ። እሱን ለመጫን ጀስት እዚህ ጋር ኢንስታል ምትሏን መንካት ነው። ኢንስታል ምትሏን ነካታለሁ። ከዛን ራሱ ኢንስታሊንግ ኦቢቢ ፋይልስ ብሎ እንደነገርኳችሁ ኤክስኤፒኬ ማለት ኦቢቢ እና ኤፒኬ ፋይልን የያዘ ስለሆነ ራሱ አውቶማቲካሊ ያስተካክላቸዋል ቦታቸው ማለት ነው። ከዛን ይጭነልናል ማለት ነው። ከዛን እንደ ኖርማል ኢንስታል አድርጉት ይላችኋል። ኢንስታል ትሉታላችሁ። ከዛን ራሱ ይጭንላችኋል ማለት ነው ኤፒኬ ፒውር። ከዛን ኢንስታል አድርጎ ጨርሷል። ከጨረሰ በኋላ እዚህ ጋር ኦፕን የምትለውን ትነካታላችሁ። ከዛን ቪሞስ ይመጣል ማለት ነው፣ ይጀምራል ማለት ነው። የምታዩት ቪሞስ ልክ እንደ ቅድም ያስረዳኋችሁን ቨርቹዋል አንድሮይድ እንደሆነ ይነግራችኋል። እንዲሁም ደግሞ የቪሞስን ሪዞሉሽን ቀነሳችሁት እንደዚህ ኖርማል ስልካችሁን እዚህ ጋር ተጠቀማችሁ ከታች ደግሞ የቪሞክሱን መጠቀም ትችላላችሁ ማለት ነው። እንዲሁም አፕሊኬሽኖችን በባክግራውንድ ራን ማድረግ ትችላላችሁ ነው። ሪዞሉሽን መቀነስ ነው። ከዛን እዚህ ጋር ኢንተር ቪሞስ የሚል አለ፣ እሱን ትነኩታላችሁ። ከዛን ፈንክሽኖች ፍሎት ስለማድረግ ፈንክሽን አክሰስ ይጠይቃችኋል። ፐርሚሽኖቹን አሉ ማለት ነው። ገብታችሁ እዚህ ጋር ራይት ክሊክ ታደርጉለታላችሁ የሚጠይቃችሁን። ከዛን አንዳንድ አክሰሶች የሎኬሽን ሳውንድን ስቶሬጅን አክሰስ ማድረግ ፈልጋለሁ ይላል። ስለዚህ እነዚህን ፐርሚሽኖች አሉ ትሉልታላችሁ ማለት ነው። ከዛን ሮም ይጭንላችኋል ማለት ነው። ምንድነው የራሱ ልክ እንደ ቨርቹዋል ማሽን ነገር ስለሆነ ራሱ በራሱ አንዳንድ የሚያስፈልጉትን ፋይሎች ይጭናል ማለት ነው። ይሄኛውን የሚጭነው ከኢንተርኔት ላይ አይደለም። ጀስት ቅድም ዳውንሎድ ያደረግነው ወደ 300 ምናምን ኤፕ ነው የሚያደርግላችሁ። ምንም አይነት ኦንላይን ኮኔክሽን አይጠቀምም ማለት ነው። ሮሙን ሲጭን ሊቆይባችሁ ይችላል። ኖርማል ነው፣ እንዳትደነግጡ ወይም ደግሞ ስታክ አረገብኝ ብላችሁ እንዳታስቡ። እንዲሁም ደግሞ ይህ አንዚፕ ስለሆነ የሚያደርገው የስልካችሁ ፍጥነት ላይ ቤዝድ ነው ማለት ነው። ስልካችሁ ሞር ፈጣን የሆነ ስልክ ከሆነ ቶሎ አንዚፕ ያደርግላችኋል ማለት ነው። ስለዚህ ኖርማል መሆኑን እንድታውቁ ነው። ስለዚህ ሮሙን ኢንስታል አድርጎ ጨርሷል። ይህን ሮም ኢንስታል የሚያደርገው የመጀመሪያ ጊዜ አፕሊኬሽን ስትጭኑት ብቻ ነው። በመቀጠል የመጀመሪያ ጊዜ ስለሆነ አንዳንድ ነገሮችን ሴትአፕ እስኪያደርግ ድረስ ሎድ ያደርጋል። ይህም ሎድ የሚያደርገው ከ5 እስከ 10 ደቂቃ ሎድ ሊያደርግባችሁ ይችላል። ሌላ ጊዜ ግን ስከፍቱት እንደዚህ አይፈጅም። ስለዚህ ይህንን እስኪጨርስ መጠበቅ ያለባችሁ። ይህን አፕሊኬሽኑን ባክግራውንድ ላይ ማድረጋችሁ ወይም ደግሞ ስልካችሁን አጥፍታችሁ ማስቀመጥ አትችሉም። ይሄ እስኪጨርስ ድረስ ማለት ነው። ግዴታ ስልኩ እንደበራ ማለቅ አለበት ማለት ነው 100% እስኪደርስ ድረስ። ከዛ እንደምታዩት ከፈተ ማለት ነው። እንደምታዩት ጀስት ሌላ ስልክ ነው የሚመስለው። የኔ ስልክ
ከኔ ስልክ ባክግራውንዱ ይለያል። ስለዚህ ሌላ ስልክ ነው የሚሆነው። ስለዚህ አሁን ይሄን ሲስተም ነው ማለት ነው ሩት የምንጭንበት። ስለዚህ እንደምታዩት የራሱ አፕ ድራው አለው። እንዲሁም እንደምታዩት ከታች የራሱ ባክ እና ሆም በተኖች አሉት። ስለዚህ አሁን ሩት ለማድረግ ምንድነው ሴቲንግ ላይ ገብተን ማስተካከል አለብን። ስለዚህ እሱን ለማድረግ እዚህ ጋር ሴቲንግ የምትለውን በተን ነካታለን። ከዛን ሴቲንግ ከከፈተ በኋላ እዚህ ጋር እንደምታዩት ወደ ታች ሲስተም ሴቲንግ የሚል አለ። እዛ ውስጥ እንገባለን። እሱን ነካዋለን ማለት ነው። ከዛን እዛ ውስጥ ከገባችሁ በኋላ ወደ ላይ ታረጉታላችሁ። ከዛ መጨረሻ ላይ አባውት ፎን ላይ ትገባላችሁ ማለት ነው። ይሄን የምናደርገው ሩት አክሰሱን አለው ለማድረግ ነው። ስለዚህ አባውት ፎን ላይ ገብተን ሩት አክሰሱን ሩት እንዲህ ሲስተም ሩት እንዲሆን እናደርጋለን ማለት ነው። ስለዚህ አባውት ፎን ላይ እንገባለን። ከዛን አባውት ፎን ላይ ከገባችሁ በኋላ እዚህ ጋር ቢልድ ነምበር ምትል ትፈልጋላችሁ። ከዛን ቢልድ ነምበሯን 7 ጊዜ ትነኩታላችሁ። ክሊክ ታደርጉበታላችሁ። ይሄ የምናደርገው ዲቨሎፐር ሞድ እስኪከፈት ድረስ ነው። 2 1 ከዛ በኋላ እንደምታዩት you are now a developer ብሏል። ከዛን አሁን ባክ ምትለዋን ነካታለን። አሁን ዲቨሎፐር ኦፕሽን ላይ እንገባለን ማለት ነው። ከዛን እዚህ ጋር እንደምታዩት ዲቨሎፐር ኦፕሽን ምትል መታለናለች። ስለዚህ አሁን ዲቨሎፐር ኦፕሽን ውስጥ እንገባለን። ከዛን ዲቨሎፐር ኦፕሽን ላይ ከገባን በኋላ ወደ ላይ እናደርጋለን። ከዛን እንደምታዩት እዚህ ጋር ሩት ሚል አለ። ከዛን ግራንት ሩት ፐርሚሽን ሚል አለ። ስለዚህ ይሄንን ስናበራው ምንድነው ይሄን ሲስተም ይሄኛውን ከላይ ጫነውን ቨርቹዋል VMOSን ሩት ያደርጋል ማለት ነው። ስለዚህ እናከዋለን። ከዛን ዌቲንግ ይላል፣ ሎዲንግ ይላል። ከዛን ሩት ተርን ኦን ይላል። ስለዚህ አሁን ይሄንን ሩት ለመጠቀም ግዴታ ስልካችንን ሩት ካረግን በኋላ ሪስታርት እንደምናደርገው VMOSችንንም ሪስታርት ማድረግ አለብን። እሱን ለማድረግ እዚች ጋር ያለችውን ቦክስ እንነካታለን። ከዛን ስንነካት እንደምታዩት ፓወር ኦፍ የተለያዩ ፈንክሽኖች አሉት። ከዛ ውስጥኛ ፓወር ኦፍ ምትለዋን እንነካታለን ማለት ነው። ከዛ ምንድነው ቨርዥን ይዘጋዋል፣ ግን ስልካችን አይዘጋም። VMOSችንን ይዘጋዋል። ከዛን VMOSን ደግመን እንከፍተዋለን ማለት ነው። ከዛ እንደነገርኳችሁ አሁን እንደቀደሙ አይቆይም፣ ቶሎ ነው የሚከፍትላችሁ። እንደቀደሙ ሮሞችን እንዲሁም ደግሞ ስታርቲንግ ብሎ 5 እስከ 10 ደቂቃ የሚቆየውን አሁን አይቆይም ማለት ነው። ስለዚህ አንድሮይድ ስታርቲንግ ብሏል። ከዛን ከፈተ ማለት ነው። እንደምታዩት አሁን ይሄ ስልክ ሩት ሆኗል ማለት ነው። ስልኩ አይደለም ሩት የሆነው። አሁን ማስታወስ ያለባችሁ ስልኬ ሩት አልሆነም፣ ግን ይሄኛው ቨርቹዋል ቦክስ ወይ ነው VMOS የተባለው አፕሊኬሽኑ ልክ ስልካችን እንደ ሩት ያስጠቅመናል ማለት ነው። ስለዚህ አሁን ወደ ላይ ስታረጉት ከቅድሙ ለየት ያለ ነገር ምን ይኖረዋል? እንደምታዩት እዚህ ጋር ሱፐር ዩዘር የሚል አለ። ከዚህ በፊትም ስለዚህ ስለ ሩት ስናወራ ካየናቸው መካከል ሱፐር ዩዘር ማለት ስልካችን ሩት እንደሆነ ወይም ደግሞ ስለ ስልካችን ሩት ፕሪቪሌጅ የሚጠይቁ ማንኛውም አፕሊኬሽኖች ማኔጅ የምናደርግበት አፕሊኬሽን ነው። ስለዚህ እሱ ካለን ስልካችን ሩት ሆኗል ማለት ነው። ስለዚህ አሁን ለምሳሌ እስቲ ሩት የሚጠይቁ አፕሊኬሽኖችን ጭነን እንሞክር። ወይም ደግሞ ቅድም ያየነው መጀመሪያ ላይ ያየነውን የሩት ቼከር የተባለውን አፕሊኬሽን ጭነን ይሄኛው ሩት መሆን አለመሆኑን ሞክር። እሱን ለማድረግ እንዲሁም ደግሞ ሌሎች አፕሊኬሽኖችን ለመጫን በቀላሉ ከፈልጋችሁ ከፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። ግን ከፕሌይ ስቶር ላይ ዳውንሎድ ማድረግ አልፈልግም ካላችሁ ደግሞ ከኤስዲ ካርድ ላይ ወይም ደግሞ ኢንተርናል ስቶሬጅ ላይ APK ፋይሉ ካላችሁ ደግሞ ከሱ ላይ መጫን ትችላላችሁ። እሱን ለማድረግ እዚህ ጋር ፋይል ትራንስፈር ምትላለች፣ እሷን ትነኳታላችሁ። ከዛ እንደምታዩት ይከፍታል ማለት ነው። ስለዚህ ይሄ ሲስተም ምን የሚያደርግላችሁ ፋይል ትራንስፈር የሚለው ስልካችሁ ላይ ያለውን አፕሊኬሽኖች እንዳለ ስልካችሁ ላይ ያሉትን ወደ VMOSችሁ ላይ እንድትጭኑ ነው የሚፈቅድላችሁ ማለት ነው። ስለዚህ እኛ ከዚህ ውስጥ ሩት ቼከር የተባለው አፕሊኬሽን ስለምፈልግ አረቤት እንገባለን። ከዛ ሩት ቼከር ይሆንና እዚህ ጋር ስለዚህ እሱን ትነኩታላችሁ ሩት ቼከርን። ከዛን ቼክ ካረጋችሁት በኋላ እዚህ ጋር ትመጡና ኢምፖርት ምትላለች፣ እሷን ትነኳታላችሁ። ከዛን ሩት ቼከር የተባለውን አፕሊኬሽን ወደ VMOSችሁ ላይ ኢምፖርት ያደርግላችኋል ማለት ነው። ኢምፖርቲንግ ብሏል። እስኪጨርስ ጠብቁት። 37% ነው። አሁን ኢንስታል እያደረገው ነው። እዚህ ጋር ለነገራችሁ የምፈልገው ሌላ ነገር ምንድነው እዚህ ላይ ጫና ማለት ሌላ ምንም አይነት ሌላ ስቶሬጆች ላይ የሚጭነው ነገር የለም። ጀስት ቨርቹዋል ስለሆነ ምንድነው እዚህ ላይ ጫና ማለት የስልካችሁ ስቶሬጅ ላይ ነው የሚጭነው። ስለዚህ እዚህ ላይ ጫንኩኝ ብላችሁ ስቶሬጅ ቆጠብኩኝ ማለት አትችሉም። ምክንያቱም ይሄ የሚጫነው የት ውስጥ ነው? ኢንተርናል ስቶሬጃችሁ ውስጥ VMOS ፋይል ትራንስፈር ስቴሽን የሚላለ ፎልደር እዛ ውስጥ ነው ሄዶ ይሄንን አፕሊኬሽኖች የሚጭነው እንዳለ እዛ ውስጥ ነው የሚጭንላችሁ ማለት ነው።
ስለዚህ ያን ያህል ብዙ እዚህ ጋር ጫናችሁ ማለት ስልካችሁ ስቶሬጅ የሚጣበበው ማለት ነው። ስለዚህ ብዙ አፕሊኬሽኖችን ባትጭኑ ይመከራል። ስለዚህ ኢንስታልድ ብሏል። ስለዚህ ምንድነው ተጭኗል ማለት ነው። ከዛን ከተጫነ በኋላ ሆም በተነክታችሁ መውጣት ትችላላችሁ። ከዚህ እንደምታዩት ጭኖታል። ሩት ሼከር የሚል አፕሊኬሽን አለ። ስለዚህ እናንተ ምን ጊዜም ሌላ አፕሊኬሽኖች ሩት የሚጠይቁ አፕሊኬሽኖችን መጫን ስትፈልጉ በቀላሉ በዚህ መሰረት መጫን ትችላላችሁ። ስለዚህ ሩት መደረጉን ቼክ እናድርግ። ስለዚህ እንከፍተዋለን። ከዛን እዚህ ጋር ዲስክላይመር ይመጣል። እኔ ከዚህ በፊት አንብቤዋለሁ፣ ብታነቡት ጥሩ ነው። እኔ አንብቤው ስለሆነ ጀስት አግሪ ብዬ አልፋለሁ። ከዛን በዚህ ነው ቼክ ምናደርገው ማለት ነው። እንደምታዩት ዲቫይሱ ቅድም ቴክኖ ካመን የሚል ነበር። አሁን ግን ዲቫይሱ መጀመሪያ ኢንፎ አለው ስለ ሩት እዚህ ጋር በአጭሩ ይጽፍላችኋል። እሱም ማንበብ ትችላላችሁ። ስለዚህ እኛ ጌት ስታርትድ እንለዋለን ማለት ነው። ስለዚህ ቅድም ካያችሁት ቴክኖ ካሞን የሚል ነበር። አሁን እንደምታዩት ቪሞስ ነው የሚለው እዚህ ጋር። ቅድም እኔ ጋር ቴክኖ ካሞን ሲኤክስ የሚል ነበር በዛኛው ስልክ ላይ ስሞክረው። ይሄኛው ቨርቹዋል ስለሆነ ቪሞስ ላይ ዲቫይሱ ቪሞስ ነው። አንድሮይድ ቨርዥኑ የኔ የስልኬ 7 ነው። የዚህኛው ግን ካያችሁት 5.1 ማለት ነው። ስለዚህ ቬሪፋይ ሩት የምትለዋን እነካታለሁ ማለት ነው ሩቱን ቼክ ለማድረግ። ስለዚህ ምንም ከስልኬ ጋር የሚገናኝ ነገር የለም። ስልኬ ላይ ምንም አይነት የሚያገናኘው ስለ ሩት ችግር የለው ማለት ነው። ከዛ እንደምታዩት ሱፐር ዩዘር ሩት ፕሪቪሌጅ ጠየቀ ማለት ነው። እንደምታዩት ሩት ሼከር የተባለው ሩት ሊጠቀም ነው ትፈቅድለታለህ ያለኝ። ይሄ ማንኛውም ከስልካችሁ ሩት የሆነ ሰው የምታውቁት ነገር ነው። ሩት ፕሪቪሌጅ የሚጠይቅ ነገሮች ካሉ ሱፐር ዩዘር ይጠይቃቸዋል፣ ወይም ደግሞ ኪንግ ሩት ሊጠይቃችሁ ይችላል። ልክ እንደ ሩት ማኔጀራችሁ ነው። ከዛን አለው እኔ ከዛ እንደምታዩት ኮንግራቹሌሽንስ ሩት አክሰስ ኢዝ ፕሮፐርሊ ኢንስታልድ ኦን ዚስ ዲቫይስ ብሏል ማለት ነው። ስለዚህ እንደምታዩት ይሄንን ተጠቅማችሁ ማንኛውም ሩት የሚጠይቃችሁን አፕሊኬሽን በዚህ መሰረት መጫን ትችላላችሁ ማለት ነው። ይሄን ቪዲዮ እንደወዳችሁ ተስፋ አደርጋለሁ። ስለ ሩት እውቀቱ የሌላችሁና ሞር ስለ ሩት ማወቅ ከፈለጋችሁ ከዚህ በፊት አብራርተን የሰራነው ቪዲዮዎች ስላሉ እነሱ ማየት ትችላላችሁ። ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሰብስክራይብ ማለታችሁን አትርሱ። እንዲሁም ደግሞ ከቪዲዮ ታች ላይክ ማለት አትርሱ። ይሄን ቪዲዮ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።